እንዴት ናችሁ? ደህና ናችሁ? አሁን የምታዩት ቪዲዮ ፔጅ አንድ የምትመለከቱ ገጽ አንድ የምትመለከቱ ተመልካቾቻችን ብቻዬን የምፈልገው ብቻ እንትን ያለ ነው። ሰብስክራይብ እንዳታረጉ ብታረጉዋ። ነገር ግን እስቲ 10,000 በዚች አሁን 10,000 ላይክ እስቲ አስገቡ። በዚያ በር በእናታችሁ 10,000 ብቻ፣ ሌላ አልፈልግም። 10,000 ብቻ። 10,000 ደግሞ ሲተባዙ ደግሞ 20,000 ይሆናል። 20,000 ሲባዛ ደግሞ በቃ ካልኩሌተር እኔ ተምሬ ያለው እስቲ አስገቡ። 10,000 ብቻ በቃ እንደ 20,000 አስገቡ። ደሞኮ ማዘርና አሞት ምን አንቺ አሞት ማን
ኦኬ ከገበያ እየመጣሽ ነው? አዎ ለግዛብዬ ግን አየር የለም ትቼ መጣሁ። እና ዘመድሽን አታስተዋውቂኝ? ኧረ አስተዋውቅሻለሁ። አንተ እንባላለ እኔ ስለዚህ ሂድ አንተ ወደ እኔ አዎ ወደ ቤት ሂድ ትንሽ ያስ አዎ አሁን ለምን እንደም ታቃለ እዚህ ባልበት ሲመጣ እንግዳ ማጣ ብላ ትንሽ ጠጉራ ያማ ለዛ ሂድ አንተ ትንሽ አንተ አይቸገር ሂድ ያንተ ሩቡ ብላ ሂድ አሁን ትንሽ ያስ አጥንት ሂድ ሂድ ቸገር ሂድ እዚህ አበረስት ሂድ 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 በቃ ሂድ አቸግ በርለም እንደምትል ገብ ምናተ ወዬ ምን ያሰረሽ ነው በት ምን አንከ ምን ያሰረሽ ነው ምን ቁጭ ብዬ እየጠበኩት መጣው ለከኛ አይደል አዎ በቃ እሺ ይሄን እቺ ምሳበት መጥቼ ነው የምበለው ምርጥ ያርጋሽ በቃ እንትን መራቅ ያርጋሽ እሱ ስሪ አሁን መጥቼ ነው የምበላለው ሰው በጣም ስላስቸኮለኝ ነው እሺ መጣው ወድሻለሁ እሺ አይ ላቭ ዩ እሺ ሄሎ ወይ ወይ ና ና ና አንቺ ደም ሆዳይ ማቶኝ ለሌላ ማሰብ ያለብሽ እኔ ብቻ ነው እንደ ሰው ሌላ ጎርበት ሰው አንተ ብላ እንጂ ምን ሆነ ነው እሱ እኔ በላሎ እኔ ላቃሎ እንደ ነው ብላና አንተ ነን ነውጣ ግን ጎርበት የሚያስብ እኔ ብቻ አይደለም እሪ ይሄኛው ይቃይማሉ እሺ ያው በነ ቆርጥ ምን ብላ የዝልዝል ምሉት ነገር እንዘል ዝላም እ ኢየሱስ በእንቺ እኔ ይበላው በእንቺ እሱ አይመጣም? አይመጣም። እ? አጉሽ አንቺ ነው። ዝም ብለህ በላ። በላ። አውጣ። አውጣላ? ብራንድ ነው። ማያልሽ ቆንጆ ደግሞ። ግን ምን? ምን ይጨማል? አረ ምንም የለም። እንጠጥ የለም። ሀራምታ እንዴ? ሂጂ አሁን ሂጂ አምጪ በእናት እንዳንቀር በ ሂጂ ሂጂ ምን ሂጂ ግን ሲጋ ምን ያርግልህ? እሳ ሲጋ ከባቂ ባለ ያለ አይደል? ቤት ቁሩጥ የቤት ቁሩጥ ሄብሎ ቁርጥ ዝም ነው ጨጭ ነው ምጣጥ ያምጪ አሁን ታልበስ ግን ያመጣ ማይሱ ባልበት ይሄ የበላው ነው እኮ አንቺ የበላሽ አይደለም እኮ እሺ እኔ አንቺ ካልበላሽ እንዴት እኔ ባል ነው ያጎረስከ እሺ በላ ነው ቢ ታጥርስ ይሄ በላ ነው ጥርስ እኮ እሺ ምን እንደው አጣው ያጎርሰ ዳሬ በቀኝ ነው እናት
ጠግብ ቢ ቶሎ ቶሎ ጨርሰ እይ በለው ጎርበት ቢማ አንጨርስም ያልኩ ይው እንጂ መስገብገብ ተወጅ ይልሽ እንካሽ በእናት ብላ ብላ ደን ጣብ እንቺ ደዝ ምን ጣጥ ብላው ይጣፍቀል እዚያብር አንቺ ባልማንሽ አዎ ዶክተር ዳጋባ ቀድሚ አንቺ ነበር ማለት ነው። እሺ ፈውንም ብላ ታጥሽ በየንቺ የበለሽ አይደል አንጨርስም ግን እኮ ቶሎ ቶሎ ጨርስ ጎርበት ብንጠራስ እንደምን ብለ ይንጨርስና እንትንም በል ኡፍ ተነስገን እግዚአብሔር ሆይ እኛ እንዳበላክ ሌላልም ተመልካች እሺ ያስገብኛል እሺ እሺ ባ እኔ ስራ ያለው ነው ታቂ ያለ እየጥኩ ነው እሺ እሺ ባ ተነስገን ተነስገን ምን ሊያግዝሽ ልጅ በቃ በቃ ቻው እሺ ደውዬ እሺ ቁርጥ ቁርጥ ሳትደውይ እሺ እሺ ንፍቅር አዛድ ያዘ እሺ ሁሉም እንዳንቺ ቢሆን ቢናተ ወይ አትመና ወይ እስቲ በእናትሽ ምሳውን ቶሎ በያፍጥኝና ምሳው እስቲ ልብላና እስቲ በእናትሽ በጣም ነው ወደ የረበ ራቡ ራብ እንዳይመስልሽ ቀደም እኮ ስለደውልልኝ ስልክ አልሰራም ስልክ ያው እኮ በእናትሽ ዝግ ስልክ ዝግ ሆነና እን ቻርጀር ይሁን ምን ይሁን ስልክ አሁን እንዴት እንዳስቸገረኝ ነኝ ጃይኔ እንዴት እንደማረግ እኔ ነግሬ አለኝ ኮሮና አግሪክ በየ ደማቷ ስጋውን ይዛይደች ድመቷ ስጋውን ልከተፋጥቼ ማላ አንተ ቶሎ ብዬ መሳል ሰራ ብዬ ስጋውን አጥቼ ድመቷ ስጋውን ይዛ ሄደች። በኢየሱስ ድመቷ ስጋ ባላች? አዎ። ወይኔ እከ 3 ኪሎ ስጋ ባላች? አዎ 3 ኪሎ ስጋ ባላች። ወይኔ ዚያበር እከ ድምን ያመጣው ስጋ ሰበላች 3 ኪሎ ሙሉ። አዎ። ወይ ድመቷ የት ነው ያለችው? ድመቷ ማን ወደዚህ ሄዳለች? ያ ወጣች የዝግበት ድመት ናት የትም አትሄድም እዚህ ነው ማን ነው እቺ ጎርበት ያለች ስሟ ማን ነው ምጥን አዎ ምጥሩ እንዴት ነሽ ሰላም ነሽ በእናትሽ እግዚአብሔር ይመስገን እናምልሽ እናትሽ በት ያለች እንዴ አዎ እኮ መጣሟተኛ እስ አረባክሽ ምን ያመመንቺ እራሴ ነው ወይ ነህ እራስ የሚባለው እኔ ራስ አዩ እኮ ነው አዩ ውይ እና ምንሽ ሚዛኑ በት ያለ እንዴ አዎ አለ ይዘሽ መጣሽ አይስቲ ከ3 ኪሎ ድንጋይ ጋር እስቲ ይዘሽ ነይ አዎ አምጪ እስቲ አምጪ እስቲ አዎ በል ተት ማታ ወይ አምጪ አምጪ እንዴት ነው ሁሉም ቀምጣው እህል በብኩ አዎ ኦኬ እን 3 ኪሎ ነው እ አንዱዚ አንዱዚ ማለት ኦኬ ይሄ ነው እዚ እግል ማረጋው አዎ በቃ እጭ እዚ ቤት ይድመታላች አለች አው ግዲ ሳተማል ይዘሽ ነው ቶሎ በል ላንዳለ አንቺ አሁን ነው ይዘሽ ነው እሺ አዎ እንዴ እ ድመቷን ልትመስል ነው? አዎ እኮ እናቷ ፈርት ነው። እንዴ? አይ ምን ነው? ወጨረች ወጨረች? አይ ናሽ ወይኔ ረጣሉ እናሽ ቆይ አንቺ ባላሽ ናሽ እቺ እቺ ለክ ለክ አዎ አዎ እሺ ስጋ አግኝቻለሁ ድመት አይታለች